የህይወት ምንነትና ዓላማ የሚነሱ ሐሳቦች ምን ምንድን ናቸው? ዓላማው አለ ግን ዓላማውን ማያውቅ ሚሆነ ምድረ በዳ ላይ ግራ ገብቶት የጠፋ የሆነ ፍጥረት ነው የሚሆነውና ህይወት ምንድነው የሚለው ነገር መታሰቢያ ያስፈልጋል ብዬ አስባለሁ። ሲጀመር ሁሉም ነገር በእኛ አቅም ነው ብለን ስናስብ ነው ጭንቀትም ውስጥ ምን ገባው። ብዙ ዱንያ ላይ ወደ ተላክንበት ተልእኮ እሱን እንዴት ነው ማስፈጸም እንችለው? ሄደሽ አላህ ከሌለ አኺራም ይባል ነገር ከሌለ መቋጫው ምንድነው? የስኬት ሚዛናችን እንዴት አድርገን እናስቀምጠው? ወንጀሉን አሳንሶ ማየት ሌላ ነገር ሆኖ ግን እኔ አላህን በአግባቡ ባቅኖሮ ይሄን ነገር አደርግ ነበር ወይ? እኔ መጣሁበት የተላኩበትን ዓላማ ማሳካት አልቻልኩም፣ ስኬት ላይ አልደረስኩም ብለው ተስፋ ቆርጦ አልተውትም። መስታወት ዘውትር ረቡዕ ምሽት ከአንድ ሰዓት ጀምሮ ይጠብቁን።